የማለም ቀመሞች ከኤርፖርት ሲመጡ ሰላም ተመልካቾቻችን እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? እግዚአብሔር ይመስገን። ዛሬ ሁለት እህቶች ሁለት የማዳም ቅመሞችን እዚህ ይገኛሉ። ዛሬ እሷ ቆይታለች ባይዘይ ከመጣች እሷ ለመቀበል መጣ ነው። ዜግነትን ቀይረል እሷ ዜግነት አንቀ ባይዘይ ገኒ ነገረኛ ነች፣ በጣም ነገረኛ ነች። እሷ ደግሞ ዛሬ የመጣችው እንኳን ደህና መጣች። ይኸው ዛሬ የመጣችው የማዳም ቅመሞችን ኦልሬዲ ይኸው እየተቀበሙ። እንዴት ነኝ ግን ቻልኩበት? ድምፅሽን ጮክ እስቲ። አሁን ለምሳሌ እኔ ናቸው እኮ ዩቲዩብ ላይ የተዋወቅ ነው። ዩቲዩብ ላይ ጥቅሙ አየሽ ማለት አንቺም ተጠቀምሽ እኔም ተጠቅም ያለው ሁሉም ሰው ተጠቃሚ ነው። ስለሆነ የዩቲዩብ ተመልካቾች እንዴት ነበረ ጉዞ? እንዴት መጣሽ? ስደት እንዴት ነበር? ቆንጆ። አሁን እንደዚህ ስትል ምናምን የምትፈራ ነው የሚመስላችሁ፣ ካሜራ ላይ ቀርበ ስለማጣ ነው። ግን አይን አውጣለች። በአሁን ገኒ ስደት እንዴት ነው? ስደት አሪፍ ነው። እንዴት ነበር ስደት? እስኪ የስደት ህይወትሽ። ስደት ያው ብዙ ነገር ያስተምራል። ጥሩ ነው። ስንት አመት ቆየሽ? አምስት አመት ቆየሽ። እና ሀብታም ነሽ? ድራማን እንዲህ አምጥተሻታል። በደንብ አይበረክትም ማለት ያው ለቤተሰብ ለእናት ለአባት ስትሉ እኮ ነው። አንቺ እንኳን ጎበዝ ነች ሰምቻለሁ። ሁለት ቦታ ቤትና መሬት ገዝተሻል ተብያለሁ። እዛ ታስታውቃለች። አይ ጎበዝ ናቸው። አሁን እነሱ ጠፍተው አልሰሩም። ደስ የሚለው አሁን ይሄ ነው። በቃሽ። ህጋዊ ሆኖ መስራት ጠቅሞ ይሄ ነው። ህጋዊ ሆኖ መስራት ጠቅሞ ይሄ ነው። አንቺ ስንት አመት ቆይሽ? ከአሁን በኋላ ግን እንዳትች ከአሁን በኋላ እንዳትሄዱ ሁለታቸው። በእውነት እሷንም አሁን እየመከርኳት ነበረ። ከአሁን በኋላ እንዳትሄዱ ስራ መስራት ከፈለጋችሁ ነግሬያችኋለሁ። ብር አለን ብላችሁ ዘው ብላችሁ የሆነ ስራ ላይ እንዳትገቡ። ብር አለኝ ብሎ ዘው ብሎ መግባት እስከዛ የሆነ ነገሮች እስክታመቻችሁ ህጋዊ መሬት ነገር ህጋዊ ነገር ብራችሁ ባንክ እንዳይቀመጥ፣ ምክንያቱም ነገ ቢሸጥም እያተረፈ ይሄዳል። ከዛ በኋላ ምን ልስራ ለሚለው ተቀጥራችሁ ሰርታችሁ አይታችሁ ለፍታችሁ ምናምን እንጂ ብዙ ከአርባ ጋር የመጡ ልጆች የሚሸወዱበት ምክንያት እንደተቀለሽ ብር አለኝ ይላሉ። ዘላዊ የሆነ ስራ ላይ ይገባሉ። ብሩ ቶሎ ያልቃል። በሁለት ወር በሶስት ወር ኪሳራ ይከስራል። የቤት ኪራይ ይከፈላል ምናምን። ከዛ ተመልሶ እንደገና አርባ ጋር እንደዛ እያለ እድሜም ያልቃል። ሁሉም ነገር እንደዚህ ሆነ። ከአሁን በኋላ አግብታችሁ ከብራችሁ ኑሯችሁን እንደዛ ነው መሆን መቻል ያለበት። ጉዞ እንዴት ነበር? በሰላም መጣሽ? በሰላም መጣን። ከዛ በኋላ ይሄ ወንድማችን መጥቶ ተቀብሎን አቤቱ አቤቱ አመጥቶን ያው ምግቡን በልተን አፍልቶልን ሙቱ እንክብካቤው በቃ ለየት ያለ ነው። እና በዚህ ማስታወቂያ መሆኑ ነው። በዚህ አጋጣሚ በጣም ቅመሞች ወደ ኢትዮጵያ ስመጡ እሱ ጋር ደውላችሁ ይቀበላችኋል፣ የምትፈልጉ ቦታ ያደርሳችኋል። እናመሰግናለን። አሁን ነገም ሄደን ከሱ ጋር ካርጎ ልናወጣ ነው። ከዚያ ያደርሰኛል ማለት ነው ወደ ሀገሬ። እና እንክብካቤው ለየት ያለን አሁን ራሱ እሱ ቤት ነን ያረፍ ነው። እኔ እንደውም ምን ምናምነሽ ነው እያልኳት ከዛም በኋላ ኧረ ይሄን አታውቂውም እንዴት ኢኮኖሚ ሰራ ስትለን እሺ እንግዲህ አንቺ ካወቅሽው ስለነበረ እንደውም በጣም ቀናው ራሱ። አረ ታማኝነትም ማለት ነው የግላችን ነው፣ ችግር የለም። ይህን እንኳን አትስጉ። ለማንኛውም ያው እነሱ ካርጎ ባይ ዘ ወይ ካርጎ የምትልኩ ልጆች ካርጎ ቢያንስ ለማውጣት አሁን ዛሬ እሷ ጠዋት ሄደን ነበር። ከኤርፖርት መጣች ጠዋት ካርጎ ኦፊስ ሄድን። ካርጎ ኦፊስ ግን አድራ ነው አሁን እሷ ራሱ አድራለች፣ አይደርስም አሁን። ነገ ሌሊት 11 ሰዓት ምናምን ተኩል ከዚህ እንሄዳለን። ወረፋ አንደኛ ምናምን እንይዛለን። ከዛ 4 ሰዓት 5 ሰዓትም ቢደርስ አራት ሰዓት አምስት ሰዓት ከደረሳት በኋላ እንደየቃ ሁኔታ ክፍለ ሀገር ልሂድን ካለድ ካልሆነ በባስም በምንም ያው ቤርግ ሄደን እንደርስ ሲሉ ቤርግማ አታድሩም፣ ቤርግ እንግዳ ትሆናላችሁ፣ ለምን ቤርግ ታድራላችሁ፣ ለምን ወጪ ታመጣላችሁ፣ የኔ ቤት ሰፊ አይደለም ወይ የማዳምም ቅመሞች ጭምር አይደለም ወይ ቤት ቤቱ አምቶን ያው ምግቡን ሻዩን ምንም የቀረበት ሙዙም ውሃ እንደምታዩት
አላደረኩም ብዙ ነው ምናምን ችግር የለም ምንም ይሄ በታማኝነት ነው አይ እሱ እንኳን ግድ ነው እሱ እንኳን ከቤተ ክርስቲያን የተማርነው ነው አዎ እሱ ከቤተ ክርስቲያን ከእናት አባቶቻችን የተማርነው ነው ስርዓት ታማኝነት ከራስ በላይ ለሰው መኖር ይሄ ያው ከቤተ ክርስቲያን የተማርነው ነው ከዚህ ወሰድነው ነው አዎ ጥሩ ነው ያው ከጊዜው ካስናነጻጽር ነው እንጂ አሁን እንኳን አስቸጋሪ ሰዓት ስለሆነ እኔ እንደዚህ ታማኝ መገኘቱ ደግሞ እግዚአብሔር ይመስገን ተመስገን ነው ሞቀኝ ያው አዝኝላችሁ ነው ፕራንክ አደረኳችሁ ፕራንክ አላረጋችሁ አስቤ ነበር ግን ሳይገኒ ነገኒ ነው ያዘንኩላት አንቺ እንኳን አፈር ከደጭ ያብልጭ አስደንግጬ ምናምን ጉድ ነበር ማሳየሽ ያው ስራይ እንደዛ ስለሆነ ገኒ ግን አሳዘነችኝ ሳያት እንዲሆነቃ ሰከንድ ማለች ነገር ስለሆነች ለገኒ ቢነኝ ያደረኩት ተመልካቾቻችን እንግዲያው ዛሬ ቸሩ ቤት ነው ያለነው እነዚህ ደግሞ የማዳም ቀመሞች ነበሩ አሁን ደግሞ ማዳሞች ሆን ሊሆኑ ነው አዎ ማዳሞች ሊሆኑ ነው እንግዲያው በቃ ጠንክራቸው አደራችሁ ነው ከሸቀላው ሸቃሊ ተባል የለም አሁን ማዳም ትሆናላችሁ በቃ ምን ችግር አለ ሁለት ደግሞ ማስጠነቀቃችሁ ነገር ከአረብ ሀገር መጣችሁ ምናምን ሲባል ወንዶች ማለት ነው ሰፍ ብለው ለመቀፋፈል ለመቀበል በቃ ይሄ በቃ በዛም በዚህም ብሎ መነታትፎ ፍቅረኛ አፈቀርኩሽ አበድኩ ምናምን ከበድኩ ብሎ ሊያገቧችሁም ይችላሉ እኮ አይ ብሩስ ያልክ ለአንድ ወር ለሁለት ወር ውሸት ቤት ሰሚያስተውቃለ ምን ያገቧችሁ አለ ለብሩ ሲሉ ማለት ከዛ ብሩ ካለቀ ይወድማል እናንተ አርግዛችሁ ነገሮቹ ስትሉ ምን ይሆናል ያ ልጅ ወይ ይጠፋል ወይ ህይወትም አይሆንም ስለሆነ እንዳትሸወዱ ዋና ነገር ቆንጆ አቋም ይኖራችሁ ቆንጆ ስብና ካላችሁ ወንድ በራሱ ጊዜ እንዲተልፈስ ብሶ ይመጣል ገባሽ ወንድ ተልፈስ ደወንድ ልጅ እናንተ አትልፈሰፈሱለት በቃ ወንድ ልጅ ስትልፈሰፍሽ ልጅ ነው ውድም ይሆነው ቅብርር ይለው ስለሆነ እናንተ እንዳትልፈሰፈሱ ጠንካራ መሆን ጎበዝ መሆን ሰራተኛ መሆን ታታሪ ከምን በላይ በዚህ ስራ እግዚአብሔር መፍራት በሃይማኖታችሁ ጠንካራ መሆን ሙስሊም ከሆነ ሙስሊም ኦርቶዶክስም ከሆነ ኦርቶዶክስ ከዛ ደግሞ ስራችሁን ጠንከር ብላችሁ ስራችሁ መስራት ጎበዝ ስትሆኝ እኔ ነኝ ያለ ወንድ መርጦ ተፎካክሮ ይመጣል ተፎካክሮ ስለሆነ ጠንቀቅ እርግጠኛ ነኝ አሁን የሚደውሉላችሁ ልጆች ብዙ ናቸው ማርያም ከጋጋና መጣሽ ይባላል መጣሽ እንዴ ምናምን ነገር ይያለ እንዴ ነሽ ሰራበሽ ጓደኛም ይሆንሻል ምናምን በቃ ብዙ ነገሮች አለ ስለሆነ ተጠንቀቁ በዚህ አጋጣሚ ጥሩ ነው ተናገርከው ግን ይሄንን ደግሞ ያው ራስህ ነው የምታረገው ቁጥርን ለማንም አለመስጠት ነው አሁን ለምሳሌ ያው ቁጥርሽን ይላሉ አይደለ በዛ ከዛን ሰዓት ደግሞ አንተ የራስህ ለና አሁን ለምሳሌ እኔ ቁጥር የለኝም ቁጥር አላወጣውም በማለት ነው የኖርኩት እስካሁን ምን ያው እንደዚህ ብዙ ደውል እንትና ሲጪን በሚሉበት ሰዓት ብዙም አልሰጥም ማለት ነው እንደዚህ ለራሴ የሆነ ሰው ካልሆነ እኔ ቁጥር አላወጣውም ብዬ እንደዛ ግን አሁን አንዳንድ ሴቶች ላገኙት ቁጥር መስጠት ይፈልጋሉ ታሞን የለበትም ለማንኛውም ቁጥር ከተሰጠ መዘረፍም አለ ያሰው ያዘርፋል ወዘር በጣም በጣም ያ ነገር ደግሞ ከዛ ነገር መቆጠብ አዎ ገኒ ናባቲ ሰከን ያለች ነች ገኒ ማነነነነች አይ ገኒ አውቂ ነች በእውነት ብዙ ነገር አቀደም ስታረኝ የነበረ ነገር ስደትም ላይ የነበራት ነገር ስትነግረኝ አሁን አንድ ቤት ነው ወለም ዘለም ሳትል ስንዳም ነው 6 አመት ምናምን ካንድ ቤት አሁን ራሱ ሰውየው አየደወለላት ነው ካልመጣሽ ምናምን ይያለ ማለት ነው አው አላችሁ ብዙ ልጆች መልካም መልካም ይሆናችሁ በዛልክ እና እንደገኒ አይነት ልጅ ሆኖ አቂ ሆኖ ግን ስልክ ቤትም ቤትም ወንድ ልጅ ያጣ ስልክ ቤትም ቤትም ያጣ ቤትም ቤትም ያጣ አንቺ እንኳን አይት ቁጣባለህ ማለት ለማንኛውም ከሰጠፉ ያው ይቀንሳል አው ልክ ነሽ ይቀንሳል ስለሆነ ምክሩ ላንቺም ጭምር ነው ሰምተሻል አሁን ቴፍቴፍ ሲቲ ካንዱ ጋር ተንጠልጥለሽ ብርሽን ማርገሽ አስረክበሽ ሁሉ ነገር ይገፈል ከዛ ይያልሽ እንግዲህ ጎበዝ ማርያም ጠንካራ መሆን አለብሽ በቃ ይገፋሽብን በዚህ አጋጣሚ እንደዚህ ጎበዝ ናት እኔ ጓደኛዬ ናት እኔ ቤተሰቦች የሷ ቤተሰቦች ያው ለዘመርነን እኔና እሷ በቤተሰብ የተነሳን የታወቅነው
ግን በጣም ጠንካራ ናት። በጣም ውደት ጓደኛዬ ናት። በጣም ጥሩ ናት። በእውነት ሰውን ትመክራለች። ሰው ጥሩ ቦታ እንዲደርስ ታደርጋለች። በቃ እኔ አሁን ሁለት ቦታ እንዲት በተለይ ሁለተኛውን ቦታ በእሷ የተነሳ ነው እኔ ስገዛ። እኔ እንጃ እሷ ታውቃለች። በትንሽ ካፒታል ነው። ምንም ችግር የለም፣ አይዞሽ በርቺ፣ እኔም አለሁኝ ጓድ ከጓደኞቼም ተበድር ያደረግልሻለሁ ብላኝ ያደረገችልኝ እሷ ናት። ሁለት መሬት እንደዚህ አይነት ጓደኛ የትም አይገኝም። በዚህ አጋጣሚ በእውነት በጣም አመስግኑልኝ። እናመሰግናለን፣ እናመሰግናለን። የምር እኔ መቼም እያወራ ነው እንዴ? እኔ እኮ በሷ ላይ ይህን ቦታ ያስፈታ አላገኝ። እንደዚህማ ከሆነ ታዲያ እኔ እኮ እኔ ጨዋና አላልሽኝም? ጥሩና አላልሽኝም? ዳሪልኛ ገኒ ገኒ፣ ምን ችግር አለው? የሆነ ጥሩ ነህ፣ ጸባይኛ ነህ፣ ምንም አትልም አላልሽም ብለሻል አይደል? እሷም እንደዛ ብላለች። በቃ ሌላ ሰውም ሳይወስድብኝ አሁን ያልኩት ሲያዙር ራሴ ላይ አመጣሁት። እኔ እኮ ብሯን አምጪ ምናምን አለ፣ ብርሽ አምጪ ምናምን እንደዚህ ምናምን። የውሸት ውሸት አይደለም፣ የእውነት እውነት ነው። አይ በዚህ ትዳር እንግዲህ የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ከሆነ እህልና ከሆነ የትም አይቀርም። ሌላም ቢኖራት ሰው ሰርግ እንኳን አድርጎ ከሰርጉ ተለያዩ ይጋባል። ግን እየገላመጠች ነው፣ ፊቷ ጠቆረ። ቆይ ምንድን ነው አንቺ? ምን ያንሰኛል? ታዲያ የቅድም ፈገግታሽ በአንዴ እኔ ምናምን ስል በአንዴ ፈገግታሽ ጠፋ አላልሽማ። ስለሆነ እሺ ብለሻል ማለት ነው። አይ ቲጂ፣ ለማንኛውም ተመልካቾቻችን የቀረስ የምታወሪኝ ነገር ጉዞ ላይ የገጠመች ነገር የምትመክሪያቸው፣ ለምሳሌ ለሚመጣ ሰው የምትመክሪው ነገር ካለ ካርጎ ካረግሽ ስንት ቀን ነው? እዛ ሆኜ ነበር ካርጎ ያደረኩት። ቀድሞ ገባ ስንት ቀን ነው ካርጎ ቢያንስ ሊመጡ ሳምንት ሲቀራቸው ቢያደርጉ ጥሩ ነው። አሁን የኔ ቀድሞ ነው የገባው። ያን ሳምንታ በሳምንት ይደርሳል። አስር ቀን በቃ ተበዛ፣ አስር ቀን ለፍላይት ለማድረግ አስር ቀን አሁን ባለው ሬት ማለት ነው። እንደዛ ብታደርጉ ጥሩ ነው። በቃ ያ ነው። እዛ ሆናችሁ ደግሞ ተጨማሪ ማለት ነው፣ ውጭ ሀገር ሆናችሁ መምጣት ማችሉ ካርጎ ብቻ ማድረግ ብትፈልጉ ሰዎች ካላችሁ እኔ ስልክ ቁጥር አስቀምጥላችኋለሁ። በእኔ ብታደርጉ ችግር የለም። እኔ ከካርጎ ኦፊስ ሄጄ አውጥቼ አንድ ቀን ይፈጃል፣ ሁለት ቀንም አውጥቼ ምንቢ ቤተሰቦቻችሁ ጋር ደርስላችኋለሁ። ምንም ችግር የለም፣ አትጨናነቁ። ያም ለማለት ነው። ለማንኛውም ነገር ደውሉልኝ ስትመጡም፣ እዛም ሆናችሁ ደግሞ አስቤዛ የማራችሁ ምን ይማራችሁ፣ በተለይ ዱባይ ሆናችሁ የምትፈልጉ እቃ ካለ ደውሉልኝ፣ እሱን እልክላችኋለሁ። ችግር የለብኝም። እናመሰግናለን። እንግዲያው የቀረ ሀሳብ ሌላ እንደዚህ እንዲህ እስኪ ጎንበስ ቀናለች ቴንኪዩ ምናምን። በጣም ነው የምናመሰግነው ላደረግክልን ነገር፣ ለእንክብካቤ፣ ለሁሉም ነገር። አሜን። እዛ መተህ ተቀበለ፣ እዛ አድርስ፣ ለጓደኛዬን አድርስ። አሜን። ያልሽን ቦታ ሁሉ አሜን፣ ያልኩ ቦታ ሁሉ ከዛ አድርስ። ነገር ግን ፍራንክ ስትከፊ እንዳታስቀይም። ተመልካቾቻችን ደህና ሁኑ፣ ደህና ቆይ፣ እንወዳቸው። ግን የቀረሽ ነገር አዳሳ እንደ የቀረሽ እንደ የረሳሽ ሀሳብ የለኝም፣ ግን ያው እናመሰግናለን። ታማኝነትም በዚህ ቀጥል ነው የምለው። ለአረብ ሀገር ሴቶች ደግሞ እንግዲህ ያው ለሴቶቻችን ለአረብ ሀገር ብቻ አይደለም። አሁን ማታ አሜሪካ ጓደኛ የመጡ አሜሪካ ከእሱ ጋር ነበር። ከአሜሪካ አውሮፓ፣ ካናዳ የት ይመላችሁ ምናምን ሽርሽር ስትፈልጉ የትም መሄድ ስትፈልጉ ምናምን ዩካን ክሊክ ሚ ፈታ እያደረጉ ዩቱብ እየሰራሁባችሁ ምናምን እያፈመስኳችሁ ምናምን ነው እያፈመስኳችሁ እየጠገባችሁ ምናምን፣ ከዛ ዶላር ዋለ እያረጋችሁ ምናምን መዘዝ እያረጋችሁ ደግሞ ተሳስታችሁ ምናምን። አሁን እዛ ምንዛሬ ያታችሁ ይዛችሁ ከመጣችሁ ችግር የለም አለ። ጨረስሽ? ጨረስሽ? እናመሰግናለን። በሉ ሁላችሁም ለሀገራችሁ ያብቃችሁ። ቻው ቻው።